ሰላም አድማጮች እንዴት አመሻችሁ ሊቨርፑሎች መልሰው መሪነታቸውን ተረክበዋል ስሮል ላይ በተደረጉት የእንግሊዝ ፕሪምየር ሊግ ጨዋታዎች ሊቨርፑሎች 3 1 በሆነ ውጤት በማሸነፍ ወደ መሪነታቸው ተመልሰዋል በ31 ደቂቃ ላይ ነበረ ዲዩጎ ጆታ የመጀመሪያውን ጎል ለሊቨርፑሎች ያስቆጥረው። ለረፍት ከመውጣታቸው በፊት በ45 ደቂቃ ላይ ዳራ ኦሼ በርንሌዎችን አቻ ያደረገችውን ጎል በማስቆጠር ለረፍት ተለያይተዋል ከረፍት መልስ በ52 ደቂቃ ላይ ሉስ ዲያዝ ሁለተኛውን ጎል ለሊቨርፑል ያስቆጠረ ሲሆን በ79 ደቂቃ ላይ ደግሞ ዳርዊን ኑኔዝ ለሊቨር ሊቨርፑል በማስቆጠር ሶስት ለ1 በሆነ ውጤት ሊቨርፑሎች ማሸነፍ ችለዋል እንዳጠቃላይ ሊቨርፑሎች ኳስን ተቆጣጥሮ መጫወት ችለዋል 7 በመቶ የኳስ ቁጥጥር ነበራቸው በርናሌዎች 30 በመቶ የኳስ ቁጥጥር ነው ያላቸው ሊቨርፑሎች 25ስት ሙከራ አድርገዋል ከዛ ውስጥ አስሩ ኢላማውን የጠበቀ ነበር በርናሌዎች 9 ሙከራ ነው ያደረጉት ከዛ ውስጥ ደግሞ አራቱ ነው ኢላማውን የጠበቀው ቢሆንም ግን ሊቨርፑሎች ሙሉ 3 ነጥቡን ይዘው መውጣት ችለዋል ሊቨርፑሎች ዛሬ ካስቆጠሯቸው ጎሎች ውስጥ የመጀመሪያውን ጎል በ31ኛው ደቂቃ ላይ ተቆጠረቸዋልና ዲዮጎ ጆታ ያስቆጠራትን ጎል ትሬንት አሌክዛንደር አርኖልድ ነበር አሲስት ያደረገው በዚህም ከተከላካዮች በርካታ ኳሶችን አሲስት በማድረግ አሁን ትሬንት አሌክዛንደር አርኖልድ ቀዳሚ መሆን ችሏል ገና በ25 ዓመቱ ትሬንት አሌክዛንደር አርኖልድ ለሊቨርፑል 219 ጨዋታዎችን አድርጎ 58 አሲስት በማድረግ 14 ጎሎችን በማስቆጠር ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል በዛሬ ሁለትም ዲጎ ጆታ ያስቆጠራትን ኳስ አሲስት ማድረግ ችሏል ሊቨርፑሎች በቅርቡ በሜዳቸው እያደረጓቸው ካሏቸው ጨዋታዎች ውስጥ ማለትም ከ18ቱ ጨዋታዎች 16ቱን ሁለት ጎል ከዛ በላይ በሆነ ልዩነት ነው ማሸነፍ የቻሉት የዛሬውንም በሁለት ጎል ልዩነት ማሸነፍ ችሏል ሶስት ጎሎችን አስቆጥረው ነው ሶስት ለአንድ በሆነ ውጤት ማሸነፍ የቻሉት በዚህም ወደ ፕሪሚየር ሊግ መሪነታቸው ተመልሷል የዛሬውን ጨዋታ ተከትሎ የተመዘገቡትን አንዳንድ እንመለከታለን ሊቨርፑሎች ከበርንሌ ጋር ካደረጓቸው የዛሬን ጨምሮ 11 ጨዋታዎች ማለት ነው ዘጠኙን ማሸነፍ ችለዋል ባለፉት አራት ጨዋታዎች ጎል አልተቆጠረባቸውም ነበር በርንሌን ሲያሸንፉ በዛሬው ግን ጎል አስተናግደው አንድ ጎል አስተናግደው ነው ሶስት ለአንድ በሆነ ውጤት ማሸነፍ ጨዋታዎች ካለፉት ስድስት ጨዋታዎች በአራቱ አስቀድሞ ጎል ማስቆጠር ችለው ነበረ በዛ ሁለት ግን አልሳ ካላቸውም ቀድሞ ጎል አስተናግደው ከዛ በኋላ አቻ ሆነው ነገር ግን በመጨረሻም ተሸነፈው ከሜዳ ለመውጣት ተገደዋል ሊቨርፑሎች ባለፈው ሳምንት ከአርሰናል ከተሸነፉ በኋላ አሁን ወደ አሸናፊነታቸው ተመልሷል በሜዳቸው ያለመሸነፍ ሪከርዳቸውን አስጠብቀው መጓዝ ችለዋል በ24 ጨዋታዎች አሁን በሜዳቸው አልተሸነፉም 19 ን አሸንፈው አምስቱን ደግሞ አቻ መውጣት ችለዋል ዲዮጎ ጆታ በቅርቡ ለሊቨርፑል ምርጥ የሚባል አገልግሎ ግሎትን በመስጠት ላይ ይገኛል በተለይ ሞሐመድ ሳላን ከአፍሪካ ዋንጫ ጋርና ከጉዳት ጋር በተያዘ ከቡድኑ መራቁን ተከትሎ ዲጎ ጆታ ቦታውን ተክቶ እየተጫወተ ነው ማለት እንችላለን በስምንት ጨዋታዎች ላይ ተሰልፎ ተጫውቶ በስምንት ጎሎች ላይ መሳተፍ ችሏል ስድስት ጎሎችን አስቆጥሮ ሁለት ጊዜ አሲስት በማድረግ ማለት ነው ዲጎ ጆታ ምርጥ የሚባል ጊዜነው ነው ከሊቨርፑል ጋር በማሳለፍ ላይ የሚገኘው በርንሌዎች የዛሬውን ጨምሮ በስድስት ጨዋታ በፕሪምየር ሊጉ ማሸነፍ አልቻሉም አራቱን ተሸንፈው ሁለቱን አቻ በሆነ ውጤት ነው እያጠናቀቁት የበርኔሌው አሰልጣኝ የቪዝ ሴንት ኮምፓኒ በጫዋታው ጊዜም እንዲሁም ከጫዋታው ጊዜ በኋላም በአሰልጣኝነቱ ጊዜም ሊቨርፑልን አንፊልድ ላይ ማሸነፍ ከብዶታል ከማንቸስተር ሲቲ ጋር በአንፊልድ ስምንት ጊዜ ተጫውቶ ነበረ አምስት ጊዜ ተሸንፎ ሶስት ጊዜ ደግሞ አቻ ወጥቷል በ 211 አቻ ሲወጡ ያስቆጠረው ጎል ያስቆጠረው እሱ ነበረ ከዛ በኋላ ታዲያ ከበርንሌ ጋር ሆኖ በአሰልጣኝነቱም ወደ አንፊልድ ሮድ አቅንቶ ሳይም ሳካለት ቀርቷል በ ተሸንፎ ለመመለስ ተገዷል ማለት ነው ሊቨርፑሎችም በ02 ለ1 በሆነ ውጤት በማሸነፍ ፕሪምየር ሊግ መሪነታቸውን መልሰው ተረክበዋል አሁን በ54 ነጥብ ፕሪምየር ሊጉን በመምራት ላይ ይገኛሉ በተመሳሳይ ሰዓት የተደረገው ና አስገራሚ ፉክክር የታየበት የቶትናም ሆትስፐር እና የብራይተን ጨዋታም በቶትናም ሆትስፐር የመጨረሻ ደቂቃ ጎል አሸናፊነት ተጠናቋል ቶትናም ሆትስፐሮች ሁለት ለአንድ በሆነ ውጤት ነው ያሸነፉት በ17ኛው ደቂቃ ላይ ነበረ ፓስካል ግሮስ ለብራይተን ባስቆጠራት የፍጹም ቅጣት ምትጎል ብራይተኖች መምራት የጀመሩት ነገር ግን በ61ኛው ደቂቃ ላይ የሉዊስ ዳንክንስ ተጠቅሞ ፓፔሳር ቶትናም ሆትስፐሮችን አቻ ማድረግ ችሏል ከዛም በመልሶ ማጥቃት በ96ኛው ደቂቃ ላይ ሶን ሆንግሚን ያቃበለውን ኳስ ብሬናን ጆን ጆንሰን በማስቆጠር ቶተናም ሆትስፐሮች ሙሉ ሶስት ነጥብ ጊዘው መውጣት ችለዋል ቶተናም ሆትስፐሮች እንዳጠቃላይ 53 በመቶ የኳስ ቁጥጥር አላቸው ብራይተኖች 47 በመቶ ነበር የኳስ ቁጥጥራቸው ቶተናሞች 16 ሙከራ ያደረጉ ሲሆን ከዛ ውስጥ 6 ኢላማውን እየጠበቀ ነው ብራይተኖች 6 ሙከራውን ያደረጉት ከዛ ውስጥ 3 ነው ኢላማውን የጠበቀው በመጨረሻም ቶትናም ሆትስፐር ሙሉ 3 ነጥቡን ጊዘው መውጣት ችለዋል ቶተናም ሆትስፐሮች በመጨረሻ ደቂቃ ጎል ማስቆጥራቸውንም ቀጥለውበታል በዘንድሮ የፕሪሚየር ሊግ ውድድርም ቶተናም ሆትስፐሮች በፕሪሚር ሊጉ ከመመራት ተነስተው በርካታ ነጥቦችን ማሳካት ችለዋል እንዳጠቃላይ በፕሪሚየር ሊጉ በዛ 02 ም ከተመሩ በኋላ ነበረ አሸንፈው ሙሉ ሶስት ነጥብ ይዘው መውጣት እየቻሉት የዛሬውን ጨዋታ ተከትሎ እየተመዘገቡትን አንዳንድ ሁኔታዎችን እንመለከታለን ቶትናም ሆትስፐሮች በሜዳቸው በብራይተን ላይ የበላይነት አላቸው ካለፉት ስምንት ጨዋታዎች የዛሬውን ጨምሮ ማለት ነው በስምንት ጨዋታዎች በቶትናም ሆትስፐር ስቴዲየም በተደረገ ጨዋታ ስፐርሶች ሰባቱን ያሸነፉ ሲሆን አንዱን ብቻ ነበረ በኤፕሪል ወር 2022 ላይ እየተሸነፉት ዘንድሮ ብራይተኖች በመጀመሪያው ጨዋታ ስታዲየም ላይ ቶተናም ሆስፐርን ማሸነፍ ችሎ ነበረ በታሪካቸውም ለመጀመሪያ ጊዜ በአንድ የውድድር ዓመት ውስጥ ቶተናም ሆስፐርን ሁለቱንም ጊዜ ለማሸነፍ የነበራቸውን እድል ሳይጠቀሙበት ቀርተዋል በዛ ሁለት ተሸንፈው ከሜዳ ለመውጣት ተገደዋል ቶተናም ሆስፐሮች በቅርቡ ጥሩ የሚባል ጊዜ ነው በፕሪምየር ሊጉ በማሳለፍ ላይ የሚገኙት የዛሬን ጨምሮ ከ9 ጫውታዎች በተከታታይ ካደረጓቸው 9 ጨዋታዎች ማለት ነው አንዱን ብቻ ነው የተሸነፉት ከዛ በተረፈ ስድስቱን አሸንፈው ሁለቱን ደግሞ አቻ በመውጣት ጥሩ ጊዜን በማሳለፍ ላይ ይገኛሉ ሆስፐሮች ዛሬም አንድ ሪካርድ አስመ ተመዝግበ የወጡት በ36 በተከታታይ ጎል በማስቆጠር አሁን በፕሪሚየር ሊጉ ጥሩ የሚባል ሪከርድ ያለው ክለብ ነው በ36 ተከታታይ ጨዋታዎች የዛሬን ጨምሮ ማለት ነው ጎል ማስቆጠር ችለዋል በእንግሊዝ ፕሪሚየር ታሪክም አራተኛው ረዥሙ የጎል ማስቆጠር ሪከርድ ነው የአንጂ ቶተናም በሌላ መልኩም አሁንም አንድ ምርጥ ሪከርድ ይዞ መውጣት ችለዋል የዛሬን ጨምሮ በተከታታይ በ ጨዋታዎች ላይ 9 ጎልና ከዛ በላይ በማስቆጠር ነው ማጠናቀቅ የቻሉት በ2011 ነበር 11 ላይ ሁ። ጎልና ከዛ በላይ በማስቆጠር ጥሩ የሚባል ሪከርድን የያዙት ዘንድሮ እስካሁን ባለው ሁኔታ በዘጠኝ ተከታታይ ጨዋታዎች ላይ ሁለት ጎሎችን ና ከዛ በላይ ማስቆጠር ችለዋል ሪቻርልሰን ባለፉት ስምንት ጨዋታዎች ላይ የዛሬን ሳይጨምር ማለት ነው ዘጠኝ ጎሎችን ማስቆጠር ችለዋል ካለፉት ስምንት ጨዋታዎች ታዲያ በአንዱ ጨዋታ ብቻ ነው ጎል ሳያስቆጥር የወጣው እሱም ከብራይተን ጋር በነበረው ጨዋታ ላይ ነው ዛሬም ጎል ሳያስቆጥር ወጥቷል ለመጨረሻ ጊዜ በብራይተን ላይ ሳያስቆጥር የወጣው ሪቻርልሰን ዛሬም ጎል ሳያስቆጥር ለመውጣት ተገዷል ብራይተኖች አሁን ጥሩ የሚባል ጊዜን በማሳለፍ ላይ አይገኙም የዛሬን ጨምሮ ከ10 ሊግ ጨዋታዎች ከሜዳቸው ውጪ ካደረጓቸው ማለት ነው አንዱን ብቻ ነው ማሸነፍ የቻሉት ስድስቱን ተሸንፈው ሶስቱን ደግሞ አቻ ወጥተዋል በአጠቃላይ የዛሬን ጨምሮ 22 ጎሎች ነው የተቆጠረባቸው በዚህም ቶትናም ሆስፐሮች ዛሬ ሙሉ ሶስት ነጥብ ይዘው በመውጣት ከመሪ ቡድን ያላቸውን ርቀት አስጠብቀው መቀጠል ችለዋል ሌላው በተመሳሳይ ሰዓት የተደረገው ጨዋታ የፉልሃም እና የቦርንሞዝ ጨዋታ ነው ፉልሃሞች 3 ለአንድ በሆነ ውጤት አሸንፈዋል አስቀድሞ ጎል ማስቆጠር የቻሉት ፉልሃሞች ናቸው በቦቢ ዲኮርዶቫ ሪዳ አማካኝነት በአምስተኛው ደቂቃ ላይ ባስቆጠሯት ጎል መምራት ጀምረዋል ከዛም በ36ኛው ደቂቃ ላይ ሮድሪጎ ሙኒዝ ባስቆጠራት ጎል ሁለት ለባዶ እየመሩ ለረፍት ወጥተዋል ከረፍት መልስ በ50ኛው ደቂቃ ላይ ቦርንሞዞች በማርኮ ሴኔሲ አማካኝነት አንድ ጎል ቢያስቆጥሩም ከሁለት ደቂቃ ልዩነት በኋላ ሮድሪጎ ለራሱ ሁለተኛውን ለክለቡ ደግሞ ሶስተኛውን ጎል በማስቆጠር ጫውታው ሶስት ለአንድ በሆነ ውጤት ተጠናቀዋል ሉተኖች ዛሬ በሚላቸው ተሸንፈዋል በሼፈልድ ዩናይትድ ሶስት ለአንድ በሆነ ውጤት ነው የተጠናቀቀው ለሼፈልድ ዩናይትድ ካሜሩን አርቸር ጀምስ ማካቲ ና ቪኒሽስ ሶዛ ያስቆጠሩ ሲሆን ለሉተንታ ደግሞ ካርተን ሞሪስ ነው ብቸኛውን ጎል እያስቆጠረው ሌላኛው በተመሳሳይ ሰዓት የተደረገው ጨዋታ ደግሞ የወልቨርሃምፕተን ወንደርስ ና የብሬንትፎርድ ጨዋታ ነው ብሬንትፎርዶች በክሪስቲያን ኖርጋርድ በአይቫንቶኒ ጎሎች ሁለት ለባዶ በሆነ ውጤት አሸንፈዋል ባለፈው ሳምንት ቸልሲን ያሸነፈው ወልቨርሃምፕተን ወንደርስ ዛሬ ደግሞ በሜዳው በብሬንትፎርድ ሁለት ለባዶ በሆነ ውጤት ተሸንፈዋል እንግዲህ አድማጮች 12 ሰዓት ላይ የተደረጉትን ጨዋታዎች በማስመልከት ያቀረብኩላችሁን አጥር ያለ መረጃ በዚህ ወጥናቅ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ